ባለፉት አስር አመታት ተጀምረው የተቋረጡና አፈጻጸማቸው የተጓተተ የመስኖ ፕሮጀክቶች ላይ እየተሰራ ይገኛል ከነዚህ ፕሮጀክቶች አንዱ የሆነው የውንብሪያ ነስተኛ የመስኖ ፕሮጀክት በአዊ ብሔረሰብ አስተዳደር ዞን በዳንግላ ወረዳ ሲገኝ 800 ሄክታር መሬት የማልማት አቅም አለው ለአራት ዓመታት የተቋረጠውን ግንባታ የማስጀመር የመስክ መልከታ መርሃ ግብር ላይ የክልሉ ውሃ መስኖና ኢነርጂ ቢሮ ምክትል ኃላፊ አቶ መለሰ ስንታየው እንደተናገሩት በክልሉ የመስኖ ሽፋንን ለማሳደግ ትኩረት ተሰጥቶ እየተሰራ ነው እንግዲህ በመስኖ ብቻ ከሁለት ቢሊየን ብር በላይ እናንቀሳቀሳለን ይሄ አጠቃላይ ለግብርና ዘርፎ የሚደረግ ኢንቨስትመንት ነው እንዲህ አይነት ተመሳሳይ ችግር ያለባቸውን ፕሮጀክቶች እየፈለግነ ወደ ልማት እንዲገቡ ያላለቀ ግንባታ ካለ እንዲያልቅ ትኩረት ተሰጦት በክልሉ መንግስት እየሰራን ነው የውንብሪ አነስተኛ መስኖ ተጠቃሚ የሆኑት አርሶ አደር ስንታየው ጌጦ ተስፋ ያደረጉበት የመስኖ ፕሮጀክት ለአራት ዓመታት መቋረጥ በአርሶ አደሮች ኖሮ ላይ ጫና በመፍጠሩ ፕሮጀክቱ ለማጠናቀቅ መታሰቡን አድንቀው ፕሮጀክቱ በተያዘለት ጊዜ እንዲጠናቀቅ የአርሶ አደሮቹ ሙሉ ድጋፍ እንደማይለይ ይገልጸዋል አራት ደብር አገር ወንዝ ለወንዙ አራት ደብር አገር ነው የሚሸፍን ይህ ወንዝ ያው ጥቅም ውጭ ሆን ነው በሚል ምራዘናዝነን ነበር አሁን መሬቱ ተራቅቶ የገጠሩ መሬት ጥቅም የለውም መስኖ ነው አሁን ጥቅም ከፍተኛ ጥቅም ያለ ከመስኖ ላይ ስለሆነ ያው ታዩታላችሁ ማሽላው ዋችች እየሸሞለለ ነው ያለ ጎን ለጎን እና አሁን ቢሆን እኛ በጉልበትም ሆነ በማቴራልም ሆነ በንብረትም ቢሆን እንደግፋለን የአዊ ብሔረሰብ ዞን ዋና አስተዳዳሪ አቶ ባይነ ሳይን ዘር ይሁን አራት በላይ አባወራዎችን ተጠቃሚ የሚያደርገውን የውንብሪ ፕሮጀክት ማጠናቀቅን ጨምሮ በዞኑ አርሶ አደሮችን በመስኖ ተጠቃሚ ለማድረግ እየሰሩ መሆኑን ገልጸዋል እንደ ዞን ከ32 ሄክታር በላይ በመስኖ የሚለማ መሬት አለ እና ትልቅ ፖቴንሻል አለን ይህንን ደግሞ ስንጨምርበት በሙሉ አቅሙም ማልማት ሲጀምር ሌሎች በዚህ አመትም በተመሳሳይ እንደዚሁ እየተሰሩ ያሉ ግድቦች አሉ ወደ 12 ያክል አሁን ላይ ኮንትራት ተወስዶ ወደ ስራ እየተገባ ያለ ይህን እያስፋፋን አርሶ አደሩ ተጠቃሚ ሊሆን የሚችልበት እድል እንፈጥራለን ብለን እናስባለን የመስኖ ፕሮጀክቶችን አፈጻጸም በማሳደግ በታለመላቸው ልክ አርሶ አደሮችን ተጠቃሚ እንዲያደርጉ የተቋራጮች ኃላፊነት የመወጣት አቅም ወሳኝ መሆኑን የሚገልጹት የውሃ ስራ ተቋራጭ አቶ ዘውዱ ወንድ ከመ ከመስኖ ማህበሩ ጋር በመመካከር ስራውን በተያዘለት ጊዜ ለማጠናቀቅ እንደሚሰሩ ገልጸዋል ኮንትራክተሮች ስኬት ለማምጣት ወይም ስራውን በተያዘለት ጊዜ ለማጠናቀቅ በኮንትራክተር በኩል ኮንትራክተሩ መስራት በሚችለው አቅም ባለው የሰው ልክ ባለው ማሽነሪ ባለው ፋይናንስ ልክ መያዝ ከተቻለ ስራዎችን አደለም በተያዘለት ከተያዘለት ጊዜ ቀድሞ ራሱ ስራዎችን ማለቅ የሚችሉ ናቸው የውሃ መስኖና ኢነርጂ ቢሮ ምክትል ኃላፊ አቶ መለሰ ስንታየው የመፈጸም አቅምን ከማሳደግ ባሻገር ስራው ከበርካታ ተቋማት ጋር ግንኙነት ያለው በመሆኑ ቅንጅታ ያሰራር የሚፈልግ ነው ይላሉ አጠቃላይ አመራሩ አጠቃላይ ማህበረሰቡ እዚህ ተባብሮ ከሰራ እንደዚህ አይነት ፕሮጀክቶች በዘጠኝ ወር በስምንት ወር ምንጨርሳችኋሉ አንዳንዶች ደግሞ በተልካሻ ምክንያት ቆመው አምስት አመት አስር አመት የሚያስቆጥሩ ፕሮጀክቶች አሉና ትልቁን ድርሻ የሚወስደው ግን አጠቃላይ የመፈጸምና የማስፈጸም አቅማ ደካማነት ነው በአማራ ክልል 122 በግንባታና ጥገና ላይ የሚገኙ ከሁለት ቢሊየን ብር በላይ ወጪ የሆነባቸው የመስኖ ፕሮጀክቶች ያሉ ሲሆን ታላላቆቹ የመስኖ ፕሮጀክቶች መጠናቀቅን ጨምሮ በመጮቹ አምስት አመታት አንድ ሚሊዮን ሄክታር መሬት በመስኖ የማልማት እቅር ተይዞ እየተሰራ ነው ለኢቲቪ ራህል ፍሬው ባህር ዳር